Addis መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያልተጠበቀና ብዙዎችን ያስገረመ ነገር መፈጸማቸው ተሰማ። ባደረጉት ነገርም ከብዙዎች ዘንድ አድናቆትን አትርፈዋል። ጠቅላይ ሚኒስትሩ ምን አደረጉ የሚለውን ጉዳይ በሰፊው እናያለን። የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በተፈጠረው ከተና ግጭት ተጠርጥሮ እስር ቤት የሚገኘው የባልደራሱ እስክንድር ነጋ በዛሬው ዕለት ፍርድ ቤት መቅረቡ ተሰማ። ፍርድ ቤቱም እስክንድር ባቀረበው ጥያቄ ላይ ውሳኔ አስተላልፏል። ይህንንም ጉዳይ ባጭሩ እንዳሳለን። በሌላ መረጃ ደግሞ ከታላቁ የዳሲ ግድብ ጋር በተያያዘ ከቀናት በፊት ከአሜሪካ ለተሰጠው ማስጠንቀቂያ የኢትዮጵያ መንግስት በዛሬው ዕለት ጠንከር ያለ ምላሽ መስጠቱ ተሰምቷል። ስለዚህም ጉዳይ ዝርዝር ይዘናል። እስከ መጨረሻው አብራችሁን ቆዩም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጻፍ ሽያጭ የተገኘውን ከ110 ሚሊዮን ብር በላይ ገቢ ለትምርት ቤቶች ግንባታ እንዲውል ለቀዳማዊ መቤት ጽፈት ቤት ማስረከባቸው ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በገንዘብ ርክክቡ ስነ ስርዓት ላይ እንደተናገሩት የመደመር መጻፍ ሽያጭ ገቢ በኢትዮጵያ የትምርት ቤት ችግር ባለባቸው አካባቢዎች ትምርት ቤት ለማስገንባት እንደሚውል በመጻፉ የመጀመሪያ ገጽ ላይ ቃል ገብተዋል። ዛሬ የተፈጸመው ርክክብም በዚሁ መሰረት የተከናወነ ነው። ባለፉት ጊዜያት በአገር ደረጃ ከመደመር መጻፍ ሽያጭ 110 ሚሊዮን 671 ሺህ ብር መሰብሰብ መቻሉን የጠቀሱት ጠቅላይ ሚኒስትሩ ይህ ገንዘብም ሙሉ በሙሉ ለቀዳማዊ እመቤት ጽፈት ቤት የተሰጠ መሆኑን ገልጸዋል። ዛሬ በጠቅላይ ሚኒስትር ጽፈት ቤት የተካሄደውን የገንዘብ ርክክብ ቀዳማዊት እመቤት ዝናሽ ታያቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለዋል። የቀዳማዊት እመቤት ዝናሽ ታያቸው ጽፈት ቤት ባለፈው ዓመት ከተለያዩ አካላት ገንዘብ በማሰባሰብ 20 ትምህርት ቤቶችን እያስገነባ ሲሆን 7ቱ መጠናቀቃቸውና የተቀሩት ደግሞ ግንባታቸው በኮሮና ቫይረስ ወረርሽኝ ምክንያት ቢዘገይም በአሁኑ ወቅት አጠቃላይ አፈጻጸማቸው 90% መድረሱ ታውቋል። በሌላ መረጃ ደግሞ ፖሊስ የሕግ የበላይነትን ለማስከበር ቀድሞ የሕግ የበላይነትን ራሱ ሊያከብር ይገባል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ማሳሰቡ ተሰማ። ኢዜማ በዛሬው ዕለት ባወጣው መግለጫ የሕግ የበላይነትን ማስከበር ለዲሞክራሲያዊ ስርዓት ግንባታ፣ የዜጎችን ደህንነት ለማስጠበቅና የሀገር አንድነትን ለማረጋገጥ ዋነኛው ግብዓት ነው። በዚህም ደረጃ የሚሰሩ ተቋሞችን መገንባት የረጅም ጊዜ ስራ እንደሚፈልጉ ብንረዳም ህግን ማስከበር የሚገባቸው ተቋማት የህግ የበላይነትን የሚሸረሽር ተግባር ላይ ሲሳተፉ መመልከት ደግሞ አሳዛኝ ክስተት ሆኗል በማለት ቅሬታውን አሰምቷል። በተለይም ገዢው ፓርቲ ከመቼውም ጊዜ በላይ የያዘው ስልጣን የሰጠውን የህግ የበላይነትን የማስከበር ዋነኛ ኃላፊነትና ታሪካዊ አደራ አሁን የደረስንበት ወቅት ግድ የሚለውን ከፍተኛ ጥንቃቄና ብስለት ጋር መወጣት ይገባዋል። የህግ የበላይነትን ማስከበር በጣም አስፈላጊ ነው፣ ነገር ግን ደግሞ በጣም ትንሹ ግዴታው ነው ብለን እናምናለን ብሏል ኢዜማ በመግለጫው። ኢዜማ አክሎም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስራ አስፈጻሚ አባልና የሙያ ማህበራት ተጠሪ የሆኑት ወይዘሮ ሂሩት ክፍሌ ከሐምሌ 7 ቀን 2012 ዓ.ም ጀምሮ ለ22 ቀናት በፖሊስ ቁጥጥር ስር ቆይተው ሐምሌ 29 ቀን በ6000 ብር ዋስ ከእስር ተለቀዋል። ሂሩት በቁጥጥር ስር ከዋሉበት ቀን ጀምሮ ለምን ታሰሩ ወይንም ይፈቱ የሚል ጥያቄ ከማቅረብ ይልቅ ጉዳዩን በቅርበት ስንከታተልና ሁሉንም ተጠርጣሪዎች ሰብአዊ መብታቸው ተጠብቆ የተፋጠነ ፍትህ እንዲያገኙ ስንጠይቅ ቆይተናል። ነገር ግን ፍርድ ቤቱ ወይዘሮ ሂሩት ክፍሌ በዋስ እንዲፈቱ ቢወስንም ፖሊስ ፍርድ ቤቱ በግልጽ የሰጠውን ትዕዛዝ የመፈቻ ወረቀቱን አልቀበልም በማለት ህግን ጥሷል። ሂሩትንም ያለምንም ምክንያት በእስር እንዲቆዩ በማድረግ መሰረታዊ መብታቸውን ረግጧል። ይህ ድርጊት በምንም አይነት ተቀባይነት የሌለውና ህግን አስከብራለሁ ከሚሉ ተቋም በፍጹም የማይጠበቅ እንዲሁም አልፈነዋል ያልነው የፖሊስ ራሱን ከህግ በላይ አድርጎ የመቁጠር ፍጹም የሆነ የማን አለብኝነት ትዕቢት አሁንም እንዳለ የሚያረጋግጥ ተግባር ሆኖ አግኝተነዋል ሲል ኢዜማ
ፖሊስን ወቅሷል። ይህ የፖሊስ ድርጊት ለግድ የማይሰጠው አንድ ፖሊስ ወይንም ጥቂት ፖሊሶች ያደረጉት ሳይሆን እጅግ አሳሳቢ የሆነ ተቋማዊ ችግር እንደሆነ ተገንዝበናልም ብሏል ኢዜማ። አሁንም ፖሊስ የፍርድ ቤት ትዛዝን ያለመቀበል መደበኛ ተግባር እንዳያረገው ስጋት እንዳለው የገለጸው ኢዜማ ፖሊሶች በመንገድ ላይ ዜጎችን ሰብአዊ መብትና ዲሞክራሲያዊ መብት እንዲሁም የዜጎች ሐሳባቸውን በሚመቻቸው መንገድ የመግለጽ መብትን ለማፈን የሚያደርጉት እንቅስቃሴ ተቋሙ ለለውጡ ሩቅ መሆኑን የሚያመላክት ሆኖ አግኝተነዋል። መንግስት ይህን ተቋም በማረም ማስተካከያ የማያደርግ ከሆነ የዲሞክራሲ ስርዓት ግንባታ ጅምሮቻችን አደጋ ላይ እንደሚወድቁ ሊታወቅ ይገባል ሲል ኢዜማ በመግለጫው ማስጠንቀቂያ ሰጥቷል። በሌላ መረጃ ደግሞ የአቶ እስክንድር ነጋ የዋስትና ጥያቄን ፍርድ ቤቱ ውድቅ ማድረጉ ተሰማ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት የአቶ እስክንድር ነጋን የዋስትና ጥያቄ ውድቅ አድርጓል። የፖሊስ ምርመራ ቡድን ፍርድ ቤቱ በሰጠው የምርመራ ጊዜ ያገኘውን የምርመራ ስራ ለፍርድ ቤቱ አብራርቶ ለቀሪ የምርመራ ስራዎችም የ14 ቀናት የጊዜ ቀጠሮ ጠይቋል። በምርመራ ቡድኑ አፈጻጸምና ቀጣይ ጥያቄ ዙሪያ የተጠርጣሪ ጠበቆች እና የምርመራ ቡድኑ ያደረጉትን ክርክር የመረመረው ችሎቱ የፖሊስን የተጨማሪ ምርመራ ጊዜ ጥያቄ አልተቀበልኩትም ብሏል። ጠበቆችም የአቶ እስክንድር ነጋ የዋስትና መብቱ እንዲጠበቅ የጠየቁ ሲሆን ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጓል። ምክንያቱም ደግሞ መርማሪ ቡድኑ አቶ እስክንድር የተጠረጠረበት ወንጀል ሞት ያስከተለ በመሆኑ ጥፋተኛ ሆኖ ከተገኘ ከ15 ዓመት በላይ ሊያስቀጣቸው ስለሚችል ነው ብሏል። በሌላ በኩል ጠቅላይ አቃቢ ሕግ በአቶ እስክንድር ላይ የቀዳሚ ምርመራ ፋይል እንዲከፈት የወሰንኩ በመሆኑ ፍርድ ቤቱ ትዕዛዝ ይስጠኝ በማለት አመልክቷል። በዚህም ችሎቱ በሰጠው ትዕዛዝ አቃቢ ሕግ ለቀዳሚ ምርመራ ችሎት የሚያቀርበው አቤቱታ እስከነ ምስክሮች ዝርዝር እንዲያቀርብ ትዕዛዝ በመስጠት ለነሐሴ 5 ቀን 2012 ዓ.ም አቃቢ ሕግ በሚያቀርበው አቤቱታ የጠበቆች መቃወሚያ ካለም እሰማለሁ ብሏል። ይህ እስከሚሆን ድረስ ግን ተጠርጣሪው አቶ እስክንድር ነጋ በፖሊስ ማረፊያ ቤት እንዲቆይ አዟል። ከአቃቢ ሕግ በተገኘው መረጃ መሰረት ከአቶ እስክንድር ነጋ ጋር ስንታየው ቸኮልና ቀለብ ስዩም የተባሉ ተጠርጣሪዎች በዚሁ የቀዳሚ ምርመራ ፋይል ውስጥ የሚካተቱ ይሆናል። በሌላ መረጃ ደግሞ የአሜሪካ የውጭ ጉዳይ መስሪያ ቤት የአባይ ግድብ ሙሌትና አስተዳደርን አስመልክቶ እየተደረገ ባለው ድርድር ኢትዮጵያ ከስምምነት ላይ ለመድረስ የቀራት ጊዜ እየተሟጠጠ መሆኑን ሰሞኑን ብሉምበርግ ለተባለው መገናኛ ብዙሃን አስታውቆ ነበር። የአሜሪካ የውጭ ጉዳይ መስሪያ ቤት ከታላቁ የህዳሴ ግድብ ጋር በተያያዘ ከቀናት በፊት እየተደረገ ባለው ድርድር ኢትዮጵያን የማስፈራራት ይዘት ያለው መልእክት አስተላልፎ ነበር። ከዚህም በተጨማሪ ከሳምንታት በፊት የአሜሪካ የገንዘብ መስሪያ ቤት በህዳሴ ግድብ ዙሪያ እየተካሄደ ባለው ድርድር ላይ ኢትዮጵያ ከስምምነት የማትደርስ ከሆነ አሜሪካ ለኢትዮጵያ ልትሰጥ ያሰበችውን የገንዘብ ድጋፍ እንደምታዘገይ ገልጾ ነበር። ታዲያ ይህንን የአሜሪካን አቋም በተመለከተ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ብሔራዊ ጥቅማችንን በጫና አሳልፈን አንሰጥም ብለዋል። በድርድሩ ዙሪያም ሆነ በሌሎች ጉዳዮች ላይ የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ነገር ላይ አሁን ያለው አመራርም ሆነ ህዝባችን ለመደራደር ፈቃደኛ አይደለም፣ ወደዚያ የሚገፋፋንን ማንኛውም ነገር እንጸየፋለን ሲሉ ቃል አቀባዩ የሀገራቸውን አቋም ግልጽ አድርገዋል። ከመልካ ጋር ያለውን ስልፋዝን ጋር የተባለውን ነገር በተመለከተ አሁን ስለ አሜሪካ እኛ የምንለው ነገር አለ። አሁን እሱን በደንብ ፈሳጅ ማድረግ ፈልጋለሁ። ከአሜሪካ ጋር ያለን ግንኙነት ታሪካዊ ግንኙነት ረዥም ነው። በርካታ ነገሮችን አብረን ሰርተናል። ምናልባት በአፍሪካ ሀገር ውስጥ ከአሜሪካ ጋር መጀመሪያ ግንኙነት የፈጠረች ሀገር ነፃም ስለነበረች ነው ኢትዮጵያ ናት። አብረን ደግሞ በሪጅኑ ሰላም ላይ፣ በሪጅኑ ደህንነት ላይ፣ በጋራ ጉዳዮች ላይ ብዙ ነገር ሰርተናል። ምሳሌ ሶማሊያን ለማረጋጋት፣ አልሸባብን በመዋጋት ረገድ ከአሜሪካ ጋር ያደረግናቸው ጥምረቶችና እንቅስቃሴዎች በጣም ጠንካሮች ናቸው። እሱም ነርቸር ማድረግ እንፈልጋለን። ህዝብ ለህዝብ ግንኙነታችንን በጣም ጠንካራ ነው። በርካታ ህዝባችን ይዛ ሰው ከአሜሪካ ጋር ያለንን ግንኙነት እኛ እንከባከበዋለን። ነርቸር ማድረግ እንፈልግ፣ እንዲያደርግ ነው፣ እንዲበላሽ አንፈልግ። ይሄ ግን
ለኛ ብቻ አይደለም ቦዝ ወይስ ለአሜሪካኖችም ይጠቅማል። አሜሪካን እንዳገር ለአሜሪካ ዞን እንዳይዝ። ስለዚህ አሜሪካን ጥቅም የሚያገለግለው ይሄ ነው። ከግድቡ ጋር በተያያዘም እኛ እንደሚቀራረብ የሶስትዮሽ ድርድር እንዲሳካ የሚያደርጉትን ጥረት ድጋፍ እናደርጋለን። ለዚህም አንድ ጊዜ ተነስተን ቆይተናል። እዚያ ድረስ በኋላ ነገሩ የማይስማማን ሲሆን ነው። ነገር ግን አሁን ሮል አላቸው አሜሪካኖች እንድታዛቢ ነው ያሉት። ይህን የታዛቢና ሚናቸውን አክብረው እንዲቀጥሉ ነው ያለው። አሜሪካ ታዛቢ ነው፣ አውሮፓ ታዛቢ ነው፣ አፍሪካ ታዛቢ ነው። በታዛቢነት ሚናቸውን እንዲቀጥሉ እንፈልጋለን። አቋማችን ይሄ ነው። ይህም ከአሜሪካ ጋር ያለንም ግንኙነት እንዲበላሽ አፈልግ። ከአሜሪካ ጋር ያለን ግንኙነት ከተበላሽ የምንጎዳው እኛ ብቻ ሳይሆን አሜሪካኖችም ጭምር ነው የሚለውን መልዕክት ነው ለእናንተም እናስተላልፈው። ኦፊሻል ትሜ ብሔራዊ ጥቅማችንን በፕሬዠር አሳልፈን ማምሰት እንደሆነ ይህን መረጋገጥ አለበት። በድርድሩም ዙሪያ ሆነ በሌሎችም ጉዳዮች ላይ ኢትዮጵያን ብሔራዊ ጥቅም የኢትዮጵያን ጥቅም አሳልፈው የሚሰጥ ነገር ላይ አሁን ያለው አመራርም ሆነ ህዝባችንን ፈቃደኛ አይደለም ለመደራደር። ወደዚያ የሚገፋንን ማንኛውም ነገር እንደምንጸየፍ ለማንሳት ነው። ባጭሩ አሜሪካን በተመለከተ ይሄን ነው የሚባለው። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።